ተቀጥረው ከሚሰሩበት ድርጅት ከሌሎች ግብር ጋር በመሆን የመኪና ስርቆት ወንጀል የፈጸሙ ተጠርጣሪዎች ተይዘው ክስ ተመሰረተባቸው ምክትል ሳጅን ጤናው ፈጠነ ተጨማሪያል ወንጀሉ የተፈጸመው በለሚኩራ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው አያስ ሳንሻይን ተብሎ በሚጠራው አካባቢ ነው ንብረትነቱ የኤንደቢ ኢንጂነሪንግ የሆነውን ኮድ 3 81 107 ኖትራክ ተሽከርካሪ የዋጋ ግምቱ 28 ሚሊዮን ብር የሚገመት ከቆመበት ድርጅት ውስጥ የጥበቃ ሰራተኞች ከግብር አበሮቻቸው ጋር በመሆን ተሽከርካሪው ወደ ሌላ ቦታ በማንቀሳቀስ በ800 ብር ከሸጡ በኋላ ገዢው ግለሰብ ለሌላ ሶስተኛ ወገን በ28 ሚሊዮን ብር ሲሸጥ ከነተጠርጣሪዎቹ ቁጥጥር ስር ሊውሉ መቻላቸውን የጉዳዩ መርማሪ ሳጅም መለሰ መኩሪያ ተናግረዋል ጉዳዩ በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት እየታየ መሆኑን መርማሪው ገልጸዋል የኤኤንደቢ ኢንጂነሪንግ ስራ አስኪያጅ የሆኑት አቶ ቢኒያ ሙቁባይ ፖሊስ በተሰጠው ጥቆማ መሰረት ንብረቱን ለማስመለስ ከፍተኛ ስራ እንዳከናውናላቸው ገልጸዋል እውነት ለመናገር መኪናው ይገኛል ብዬ አላሰብ ከባለቤቱ በላይ ተጨንቅ ክትትል ውስጥ ያሉ ሰዎች ምርመራ ክፍል ያሉት የጣቢያው የምርመራ ክፍል ሀላፊ እኔ በእውነት በእጅ ማመስገን መስገን ፖሊስ ላይ ትልቅ እምነት እንዲኖረኝ ትልቅ ማለት በአዲስ አበባ ከተማ መሰል የወንጀል ድርጊቶች የሚፈጸሙ መሆናቸውን የተናገሩት መርማሪው ህብረተሰቡ ለወንጀል ድርጊቶች ሊዳርጓቸው የሚችሉ ጉዳዮችን ቀድሞ በማሰብ ሊጠነቀቁ እንደሚገባ ገልጸዋል ብዙን ጊዜ ተሽከርካሪዎች የሚቆሙበት ቦታ ጥበቃ ባለበት ቦታ ላይ ቢሆንና የሚጠብቀውም ጥበቃ በቂ ተያዥ ያለው ለንብረቱ ሀላፊነት የሚወስድ ሰው ለጥበቃም አመች የሆነ ቦታ ላይ ቢያቆሙ እየተሻለ ነው